ገንዘብ እኮ ተራ ነገር ነው። ስልጣን ተራ ነገር ነው። ትናንት ከፍ ያለ ዛሬ ወርዳል። ቸርነቱን ሳውቅ ቀርቶ በቸርነት መሆኑ ጠፍቶበት በገንዘብ የሚመኩ እንዴ? የምሬን እኮ ነው መለ ገንዘብ አይደለም አቅም በቸርነቱ ነው። ቀኖች ከተዋጁት በቸርነቱ ነው። ህይወት ከተዋጀው በቸርነቱ ነው። ቢዝነስ ይጸናል በቸርነቱ ነው። እየኖርክ ያለው ቸር ነው። ስራው ቸርነት ነው። በሰው አይደለም እንመካው። የሰው አይደለም ኃይሉ። ቸርነትን ያቆመን ሰይጣንን ተጠላዋለህ? አዎ። ለምን? ክፉ ነው። ሌባ ነው። ሊሰርቅ ሊያርድ ሊያጠፋ ነው የሚመጣው። ሲጀመር ሊነጥቅህ ነው የሚመጣው። ሊሰጣ አይደለም። ሰይጣን ነው እንድል የሚያረገኝ ባህሪው ነው። እግዚአብሔርን እግዚአብሔር ነው እንድል የሚያረገኝ ባህሪው ነው። አንድ እውነት ላሳያችሁ፣ ይገርማችኋል። መዝሙር 23ን ስታነቡ ማለት ነው፣ አንብቡት፣ እዩት፣ ላይ ስክሪኑ ላይ እዩት። መዝሙር 23ን ስታነቡ እግዚአብሔር እረኛዬ ነው ብሎ ሁለት ባህሪ ነው ያለው። ዛሬ ይግባችሁ። እግዚአብሔር እረኛ ነው ሲሆን እረኛ ሁለት ባህሪ ብቻ ነው ያለው። ሌላ ባህሪ የለውም። ሁለቱ ባህሪ ውስጥ ነው የቀሩት ነገሮች ሁሉ ያሉት። ቁጥር 6 ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። ማናማ ምሕረት ቸርነትና ምሕረት እንዲህ ነው የሚባለው። እግዚአብሔር እረኛዬ ነው ብለህ ትጠራለህ። እረኛህ ባህሪ አለው ወይንም ልብ አለው ልበል። ልብ አለው ውስጡ ስላንተ ስለ በጉ ያለው ነገር አለ። ስለ በጉ ያለው ነገር ሁለት ነው፣ ቸርነትና ምሕረት። ሌላ ነገር የለውም እረኛህ። እረኛህ ቀጥሎ ያለውን ቃል ስትመለከቱት ቁጥር 1 ላይ እግዚአብሔር እረኛዬ ነው የሚያሳጣኝ የለም ማለት ምንድነው ማለት ነው? ቸር ነው ማለት ነው። ተመልከቱት። በለመለመ መስክ ያሳድረኛል። ለምን? ቸር ነው ማለት ነው። በረፍት ውሃ ዘንድ ይመራኛል። ምንድነው ማለት ነው? ቸር ነው ማለት ነው። ቸር ስለሆነ ነው የለመለመ መስክ የሚሰጥ። ቸር ስለሆነ ነው በረፍት ውሃ ዘንድ የሚያሳድር። ቸር ስለሆነ ነው። ቀጥሎስ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። ምንድን ነው? መሐሪ ነው። ሚመልስ በምሕረቱ ነው። ሚያነሳ በምሕረቱ ነው። የሚሾም በምሕረቱ ነው። እረኛ ሁለት ባህሪ ነው ያለው፣ ቸርና መሐሪ ነው። በፊቴ ገበታን አዘጋጀልኝ። ምን ስለሆነ ነው? ቸር ስለሆነ ነው። በጠላቶቼ ፊት ለፊት ራሴን በዘይት ቀባ። መሐሪ ስለሆነ ነው። በሞት ጥላ መካከል እንኳን ብሄድ ከኔ ጋር ነው። ከምሕረት የተነሳ ነው። በሞት ጥላ በክፉ ስፍራ እየሄድክ ካንተ ጋር ይቆምልሃል። ጽዋዬ የተረፈ ነው። ጥሩ ድል ፈንታ ስላለኝ አይደለም፣ ቸር ስለሆነ ነው። ኢየሱስ ጌታ ነው። እግዚአብሔርን በቸርነቱ ልናውቀው ልንለማመደው ይገባል። ቸር መሆኑን መቅመስ አለብን። እግዚአብሔር ብለህ አስበህ ይህ እኮ የማየው የሚሆነው በሕይወቴ ላይ መሰረት አድርጌ የቆምኩበት እያንዳንዱ ጉዳይ ከቸርነቱ የመጣ ነው። አባቶቻችን እሱን ለምደው ነው። በተለይ ዳዊት መዝሙር 103 ለሄዱ እናዩት። በቅንፍ 103 ነፍሴ ወይ እግዚአብሔርን ባርኪ፣
አጥንቶቼ ሁሉ የተቀደሰ ስሙን ነፍሴ ወይ እግዚአብሔርን ባርኪ ምስጋናውን ሁሉ አትርሺ ኃጢአትሽን ሁሉ ይቅር የሚል ደዌሽን ሁሉ የሚፈውስ ህይወትሽን ከጥፋት የሚያድናት በምሕረቱና በቸርነቱ የሚከልልሽ ምኞትሽን ከበረከቱ የሚያጠግባት ዲዩሲ እንዴት አርጎ እንደሚጠራው እንዴት ነው የሚጠራው ተመልከቱት ቁጥር 4ን ይሁት ህይወትሽን ሁሉ ከጥፋት የሚያድናት ህይወትሽን ከጥፋት የሚያድናት በምህረቱና በቸርነቱ የሚከልልሽ ምህረትና ቸርነት ባይሆኑ በእያንዳንዱ ጉዳይ ያረካት ብድራት ሆና ብትመጣ ምን ነበር የምትሆነው? ኃጢአት ከቅር ይባላል። በቸርነቱ የሚከልልሽ በቸርነቱ የሚጠብቅ ቸር ነው። እግዚአብሔር ቸር ነው። ወገኖቼ የእግዚአብሔርን ባህሪ ከቀን ወደ ቀን እያጠናችሁ የምትሄዱ ከሆነ ማጥናት የምትችሉት በዚህ እውነት ላይ ነው። ቸርነቱ ላይ ባህሪውን ስታዩ ቸር ነው። ለብልጽግና የዘላለም ምን ይጠቅመኛል? ቸርነቱን ማመን። ለነገ እርግጠኝነቴ ምን ይጠቅመኛል? ቸርነቱን ማመን። ኤርምያስ እንዲህ አለ፣ በምድረ በዳ ከሰይፍ ያመለጠ ህዝብ በእግዚአብሔር ፊት ሞገስን አገኘ። በቸርነት በዘላለም ፍቅሬ ስቤ በቸርነቴ ይዤሻለሁ። በፍቅር ስቦ በቸርነት ይዞሃል። እግዚአብሔር ሁል ጊዜ ቸርነቱን አብሮ ያደርጋል። አብርሃምን ተመልከተው። እጅግ ባለጠጋ ነው። በእድሜው መጨረሻ ልጅ አግኝቷል። በዙሪያው ያሉ ሰዎች ኤሌዘር የሚባለው ለልጁ ሚስት ሊያመጣ ሄደ። ሄደና ሰዎቹን አገኛቸው። የርብቃን ቤተሰቦች ምን እንዳለ ታውቃላችሁ? እግዚአብሔር አምላክ ለጌታዬ ለአብርሃም ቸርነትን አደረገለት። ስለዚህ አላቸው በከብት በሴቶች ባሪያ አይደለም ይላል በወርቅና በብር እጅግ አበለጸገው። He become rich. ምን ይያልክ ነው በሉ። ቸርነት እግዚአብሔር ለአብርሃም አደረገለት። ሰው ሀብታም የሚሆነው በምንድን ነው ማለት ነው? በቸርነት ነው ማለት ነው። ሰው በህዝብ መሃል አለቃ የሚሆነው በቸርነቱ ነው ማለት ነው። ሰው ጠቢብና አስተዋይ አይምሮ የሚኖረው በቸርነቱ ነው ማለት ነው። ከህዝብ መሃል ከፍ ስትል አትታበይ፣ በኩራት አትናገር። ለምን? ቸርነቱ ነው ከፍ ያረገ። ከማንም ስለተሻልክ አይደለም፣ አይደለም፣ ቸርነቱ ነው ከፍ ያረገ። ቸርነቱን ያነሳ አብርሃም እግዚአብሔር ቸርነት አረገለት። ቀጥሎ ምን እንደሚታወቃላችሁ? ለጌታዬ ለአብርሃም ቸርነት ያረከ እግዚአብሔር አባክ መንገዴን ቸርነትን አድርግልኝ። በመንገዴ ላይ ሰውየው ገባ ማለት ነው። ገባ እነ ርብቃ ቤት እንዴ አላቸው። ቸርነት ያደረገልኝ እግዚአብሔር አላቸው ወደ እናንተ ቤት መራኝ። አሁንም ምትመልሱትን ንገሩኝ፣ ካለበለዚያ ወደ ግራ ወይንም ወደ ቀኝ ልበል። ወደ እናንተ ቤት ያመጣኝ ማን ነው? ቸርነት ያደረገልኝ እግዚአብሔር። አመድ ላይ ቁጭ ማለት አለብህ። ዛሬ መጸጸት አለብህ፣ ማዘን አለብህ። የእግዚአብሔርን ቸርነት አቃለሃል። የእውነት
አልታየህም ቸርነቱ አልታየህም እግዚአብሔር ያዘጋጀልህም በጎነት ከቸርነቱ የተነሳ በህይወትህ ላይ እየሆነ ያለው ነገር ነገሮች እንዳልሆኑ ፊል አርገ እንዳረዳ ፊል አርገ በእግዚአብሔር ላይ አፍህን የከፈትክባቸው ጉዳዮች መጸጸት አለብህ ማፈር አለብህ እጅም ባፍ ላይ መጫ እንደ ኢዮብ እጅም ባፍ ላይ መጫን አለብህ ህይወት ከቸርነቱ የተነሳ የተሰጠ ነው ከቸርነቱ የተነሳ የመጣ ነው ስራ ሁሉ ቸርነት ነው ስራ ሁሉ ቸርነት ነው ተጸጸት ወገኖች የእውነት ተጸጸት የእውነት እዘኑ በቸርነቱ ነው የገባንና የወጣን ያለነ በቸርነቱ ነው ተነስተን የምናርፈው ማታ ተኝተን ጧት ስንነሳ ቸር ስለሆነ ነው ሪኮግኒሽን እኮ ነው ያው ህይወት ስራ ነው ያው ከተኛ ተነሳለ ከሞት ክም ትሞታለ ብትል ሰነፍ ስለሆንክ ነው ሰነፍ ስለሆንክ ነው እውነቱ እሱ አይደለም እውነቱ ተኝተ የተነሳው ቸር ስለሆነ ነው ምን ስለሆንክ ነው ኃጢያትህን ይቅር ያለ ጌታ ኢየሱስ የእግዚአብሔርን ቸርነት አጎላው ቸር መምህሮይ ወንድሜ ከኔ ጋራ ርስቱን እንዲካፈል ንገረው አለ እቺ ነገር ሁለት ነገር ያላት አይመስልም ውስጧ አንድም ሰውየው ቸር መሆኑን እየተናገረ ነው ማን ነው ወንድሙ እንዲካፈል የሚፈልግ ቸር ነኝ መልካም ነኝ ወንድሜ ከኔ ጋር ሀብቱን ይካፈል ሁለቱም ኢየሱስን ሲያዩ የሚያደርጋቸው ነገሮች ሁሉ ለሌሎች የሚያካፍል ነው ስለዚህ ምን አለው ቸር መምህር ሆይ አለ ጌታ ኢየሱስ ሰውየው ራሱ ቸር አለመሆኑን ለማሳየት ይመስለኛል ከአንዱ ከእግዚአብሔር በቀር ቸር አለን አለ ከአንዱ ከእግዚአብሔር በቀር እግዚአብሔር ብቻ ነው ቸር ምን አለ አንድ ዘማሪ ሲዘምር ቸር አምላክ ባለ ጸጋ ዘውትር እጁ የዘረጋ አያልቅበት ሁሌ ሙሉ ሃሌሉያ ቸር ነው ሁሌ እጁ ሙሉ ሁሌ ይሰጣል ሁሉ ጊዜ ያካፍላል ቸር አምላክ ነው ዘወትር እጁን የዘረጋ ነው ይውላችሁ እምነት ቢኖራችሁ ከቸርነቱ ትጠግባላችሁ ትሞላላችሁ በቸርነቱ ትገባላችሁ ትወጣላችሁ ትጠበቃላችሁ ምህረትና ቸርነት ከለለኝ ይላል ይከልልሃል በቸርነቱ ቸርነቱ ይይዛል ለሕዝብ ለእስራኤል ቸርነትን አደረክላቸው ይላል ለሕዝብ ለእስራኤል ቸርነትን አደረክላቸው መዝሙር 73 1 ላይ ለእስራኤል እግዚአብሔር እንዴት ቸር ነው ይላል ዝቅ ብሎ ግን እንደሱ አይደለም መታነቡት ቁጥር 2 ላይ ስትመጡ የኃጢያተኛን ሰላም አይጭ ቀንጭ እንደ ዝግባ ረዝሙ ቆይ ቆይ ቸርነቱ ላይ ተደርሳለ አይዞ አንብበው መዝሙር 73 ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ትንሽ ቀረ የኃጢአተኞችን ሰላም አይቼ ሰክሰስ የአመፀኞች ቀንቼ ነበርና በቸርነቱ አይደለም የታመኑት በአመፃቸው ሲሞቱ እንኳን አጣጠሩ ኃይላቸው ጠንካራ ነው እንደ ሰው በድካም አልሆኑም ከሰው ጋር አልተገረፉም ስለዚህ ትዕቢት ያዛቸው ኃጢአትና በደልን ተጎናጸፏት አይናቸው ስብ ስለሆነ ወጣ ልባቸው ከምኞቱ ይልቅ አገኘ አስበው ክፉ ነገር ተናገሩ ከፍ ከፍ ብለው በአመጽ ተናገሩ አፋቸውን በሰማይ አኖሩ አንደበታቸውን በምድር ውስጥ ተመላለሰ
ስለዚህ ህዝቤ ወደዚህ ይመለሳሉ ፍጹም በፍጹም ጊዜ በላያቸው ይገኛል እግዚአብሔር እንዴት ያውቃል ልዑል ዘንድ በውኑ ዕቀት አለን አለ ይላሉ እነሆ እነዚህ ኃጢአተኞች ይደሰታሉ ሁሉ ጊዜም ባለጠግነታቸውን ያበዛሉ አሁን ቸርነት አይደለም አይታየም ቸርነት መሆኑ እንዲያድርጎ ከመደፋ ስማይን ዛሬ በቸርነቱ በአደባባዮቹ ብትተከል ይሻላል በአደባባዮቹ ብትበቅል ይሻላል ተመልከተው እንደዚህ ብሎ ከተናገረ በኋላ እንዲህ ከተናገረ በኋላ ምን አለ እንዲህም አልኩ በውኑ ልቤን በከንቱ አጸደቅኩ እጆቼን በንጽህና በከንቱ አጠብኩ ሁሉ ጊዜም የተገፋ ሆንኩ መሰደቤም በማለዳ ነው እንደዚህ ብዬ ብናገር ኖሮ ቁጥር 15 እንደዚህ ብዬ ብናገር ኖሮ እነሆ የልጆችን ትውልድ በበደልኩ ነበር ኃጢአተኛ እንዲህ ሰላም ነው ኃጢአተኛ እንዲህ ይበዛል ኃጢአተኛ ከመኞቱ በላይ ያገኛል ብዬ በማይንዴ ቀመር በጣም ብዙ ሰዎች ወደ እንደዚህ አይነት ቀመር እንደደረሱ ታውቃላችሁ ምን ልንሰራ ቸርች እንሄዳለን ላይፍ እንደው ሲስተሙ ነው ሲስተሙ ከሰራ ይሰራል አለቀ ቸርነት መሆኑን አላዩ ቸርነት መሆኑን አላዩ በፊቱ ስትቀመጥ እንኳን ከምህረቱና ከቸርነቱ የተነሳ እንደተቀመጥ ካላወከም ብዙዎች ይህንን እድል አላገኙም ከአፉ ቃል መስማት ከመንፈሱ ምሪት ማግኘት ሰላማቸው የተጠበቀ መሆን ብዙዎች እድሉን አላገኙም ተመልከቱ እንዲህ ብዬ በሆን ኖሮ የብዙ ትውልድን እንትን በሻርኩ ነበር አለ ቀጥሎስ ቁጥር 16 አውቅ ዘንድ አሰብኩ ይህ ግን በፊቴ ችግር ነው ወደ እግዚአብሔር መቅደስ እስከገባ ድረስ ፍጻሜያቸውን እስካይ ድረስ በድጥ ስፍራ አስቀመጥካቸው ወደ ጥፋትም ጣልካቸው እንዴት ለጥፋት ሆኑ በድንገት አለቁ ስለ ኃጢአታቸውም ጠፉ ከህልም እንደሚነቃ አቤቱ ስነቃ ምልክታቸው ታስነውራለ ልቤ ነዷልና ኩላሊቶቼም ቀልጧልና እኔም የተናኩ ነኝ አላወኩምም በአንተ ዘንድ እንደ እንስሳ ሆንኩ እኔ ግን ዘወትር ካንተ ጋር ነኝ ቀኝ እጄንም ያስከኝ አሜን በአንተ ምክር መራከኝ አላልኩክም በመንፈሱ ፊት ምክር አይሻለ በፊቱ መቀመጥ አይሻለ ከቃሉ ከአፉ ቃል መስማት ቸርነት ነው ተመልከቱት ምን እንዳላቸው በድጥ ስፍራ ነው ያስቀመጥካቸው ከህልም እንደሚነቃ ስነቃ በሰውነታቸው ስብ አለ አይደል ያለው ስብ አለው የለውም እንደ ዝግባ ረዝመው አለ አፋቸው በሰማይ በምድር ነገራቸው እየበዛ ነው ከእንቅልፍ እንደምነቃ ስነቃ የሉም ስፍራቸውን አጣውት አንዳንድ ጊዜ ምን እንደማሰብ ታውቃላችሁ አንዳንድ ሰው 23 ዓመት ሄደን ያመጣነው ውጤት ይነግረናል እቺናት ውጤታችሁ ይላል በ3 ዓመት ብም ብለው ብም ሚሏሉ እንደዚህ ማለት ነው በ3 ዓመት በአመጽም በሰውም በነገርም በማንኛውም ነገር ብቻ ሰው ስኬት በሚለው ነገር ኩኩኩኩኩኩ አርገው የሆነ ነገር ውስጥ ይገባሉ ማለት ነው ከዛ ሰው እኛ ሁሉ ለፍተን ምን ሆነ ምንም አልሆነ ምናም ብሎ የሰይጣን አፍ ሆኖ የባሰ አንተን ዲስከሬጅ ያረጋል ከዛስ አንድ ቀን ስትነቃ ያ ሁሉ ሀብታቸው የለም ያ ሁሉ ዝናቸው የለም ተረሱ ከፊቴ እንዲህ ስናገር ሰው ለራሴ ብዬ ይመስለዋል አይደለም ከፊቴ እዚህ ሀገር ላይ
በጣም ብዙ ሲኒየሮች ነበሩኝ በጣም ብዙ እኔ ስነሳ ራይ ተቀብዬ ስቆም 23 አመቴ ነው ይሄንን ቸርች ሰሰራ 23 አመት በሄድኩበት ጊዜ ከፊቴ ብዙ ትላልቅ ቸርቾች ዛሬ የሉም ትላልቅ ሰዎች ዛሬ የሉም ከኢትዮጵያ ውጪ ናቸው መረዳታቸው አንዳንዶቹ ፌድ አድርጎ ኖርማል ሰው ሆኗል ቸርቻቸው ኖርማል ሆኗል ሪቫይቫላቸው የለም አቅማቸው የለም እንደ ኤሊ ቀስ እያልን እየሄድን 23 አመት ሙሉ አለን አለን ማለት ኤግዚስት አርገናል አይደለም ከአንድ ቸርች ወደ ሁለት ወደ 3 ወደ 100 ሚሽነሪ ውጭ ሀገር እየላከን ሚሽነሪዎች በየሀገሩ እየላከን ቀስ እያል ቴሌቪዥን ላይ መጣን ኔሽኑ ላይ ተጽኖ ያረግን ህብረት አቋቁመን ሀገር ትውልድ ላይ የሚወጣ አዋጅ አይወጣም በያል እየተሟገትን ሁሉ ጊዜ ፍሮንት ላይ እንዳለን አለን ቸርነት ይሄ ነው ልባቸው ቅን ለሆነ ለእስራኤል እግዚአብሔር እንዴት ቸር ነው ቸር ካልሆነ እንደ ፊኛ ተወጠረ ተፈነዳለ በአንድ ጊዜ ቡም ቡም ተላለ ዛሬ ቡም በቡም ነው ሆኖ ነገር ወገኖቼ ቸር መሆኑ ይግባ ኪስ ስላላበጠ ቸር አይደለም አትበል አትበል ቸር ስለሆነ ነው በቀስታ የሚመራክ ቸር ስለሆነ ነው በቅኖች መንገድ የሚመራ ቸር ስለሆነ ነው ካንተ ጋራ 23 አመት የሚሄደው ቸር ስለሆነ ነው ሰዎች የሚልክል ቸር ስለሆነ ነው በሰው እንዳትታመን የሚከለክል ቸር ስለሆነ በቸርነቱ እኮ ነው መልካም ነገር ሁሉ የሚሆንልህ ባንተ ፊት መልካም ላይ መስል ይችላል ካደረ በኋላ የእግዚአብሔር ቸርነት ጠብቆኛል ተላለ ከሌሎቹ ስለተለየን አይደለም 23 አመት ሄድ ነው ቸርነቱ ነው 23 አመት ያስኬደን ቸር ስለሆነ ሰው በማይሄድ በመንገድ አስኬደን ተጽኖ መፍጠር ማለት እንደዚህ ነው ብሎ ተጽኖ መፍጠር ማለት ዝነኛ መሆን አይደለም ተጽኖ መፍጠር ማለት ሀብታም መሆን ማለት አይደለም ተጽኖ መፍጠር ማለት ብልጣብልጥ መሆን ማለት አይደለም ተጽኖ መፍጠር ማለት ትውልዱ ከዚህ ቀደም ባልሄደበት እግዚአብሔር ሊያነሳው በወደደው አዲስ መንገድ መሄድ ማለት ነው ኢየሱስ ጌታ ነው አንድ ፓስተር አንድ ቀን መጣና እንዲህ አለኝ ዛሬ 10 አመት ይሆናል መጣና እንዲህ አለኝ ዘላለም በልሜ ያየው ምን አየልኩት ያገሩ ፓስተሮች ሁሉ ተሰልፈው ባለቀ አስፋልት ነው ግን የተቦዳደሰ አስፋልት በሚመስል አስፋልት ይሄዳሉ አለ ሁሉ አንተ ግን ለብቻ አለ ተራራውን መንገድ ለማድረግ እየቆፈርክ መንገድ በሌለበት ትሄዳለህ መንገድ የለም አለ በዛ በኩል ሰርጎት ጓጣ ተራራ ምናምን ያለው አለ በሱ ትሄዳለህ አለ እና ከሄድክ በኋላ ዞር ብዬ ሳለ የሄድክበት መንገድ አስፋልት ሆኗል አለ ጌታ እንዲህ አለኝ አለ እነኛ አለ በቀደሙት ባወጡት መንገድ ነው የሚሄዱት እርሱ ግን ለትውልዱ መንገድ ያወጣ ነው አዲስ መንገድ ለትውልዱ ያወጣ ነው በጣም የሚወደኝ ሰው አይደለም ያለኝ ባይነ ቁራኛ የሚባል ሰው ታውቃላችሁ ባይነ ቁራኛ ማለት እያለ የሚያይህ ማለት ነው ነው አይደለም ሚሉት እነት ነው አይደለም እያለ የሚያይ ሰው ጌታ እንዲ ያሳየኝ መንገድ በሌለበት መንገድ የሚያወጣ በዛ መንገድ በመሄዳችን ብዙ ትውልድ ከቸርነቱ የተነሳ በሰው መንገድ ሄደ ቸርነት የሆነል መስሎስት ቸርነት እሱ ላይ ሆን ይችላል ቸርነቱ የሚጠብቅ መልካም የሚያረጋግልህ በሱ ልብ ውስጥ ባለው ሐሳብና ቸርነት እርግጠኛ ናችሁ እግዚአብሔር እናንተን በተመለከተ ቸርነትን ያደርጋል አድርጎላችኋል በቸርነቱ ነው የቆማችሁት በቸርነቱ ነው የምትገቡት በቸርነቱ ነው የምትወጡት
ከቸርነቱ የተነሳ ነው አሁን ያላችሁን ደረጃ እንድትሆኑ እግዚአብሔር የፈለገው። አሁን ያላችሁ ደረጃ ልክ ነው በልክም ነው ማለት አለበት እኮ ልክ ነው አዎ ልክ ነው ካለበለዛ አብጠለት ፈነዳ ትችላለህ የምሬን እኮ ነው ማለት አሁን ያለበት ደረጃ ልክ ነው ይሄም በቸርነቱ ነው ይሄም በቸርነቱ ነው ቸር ስለሆነ ነው ይሄንንም ያስከው በሚጠፋ መንገድ አጭር ባልሆነ መንገድ ይሄድከው አጭር በሆነ መንገድ መሄዱ ብዙ ሰዎች አሉ ልባቸው ቅን ለሆነ እግዚአብሔር እንዴት ቸር ነው ልብ ነው ሚወስ ነው ቸርነቱን አስብ ቸርነቱን ቸር መሆኑን ቀምሰ ከሆነ ኢየሱስ ጌታ